ማልኮሜክስ ኢትዮ በዩቲዩብ በፌስቡክ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ ያልኩ ባለፈው የነበረውን ጊዜ በጣም ልብ በሚሰብር ሁኔታ አንጀታችን ቅስማችን ተሰብሮ ለሚገርም ሁኔታ ነበር። አሁን አልሐምዱሊላህ አላህ ለዚህ አብቆተና በራሳችን ትግል በራሳችን መብት በማስመለስ በአህመድ ድንጀበል አማካኝነት ለዚህ ቀን በቅተናል። ይህ ቀን ለኛ ለሙስሊሙም ታሪካዊ ቀን ነው። አናቆም ነገ ሟች ልንሆን እንችላለን፣ ምን ልንሆን እንችላለን፣ ለልጆቻችን ልናወርሰው ልንችለው ነገር ስለሆነ አሁን ላይ ይሄ ፕሮግራም እየተዘጋጀ ነው ያለው። በምታዩት መልኩ ከሆነ በጣም ባሪፍ ሁኔታ እየተዘጋጀ ነው። ህልቆ ወጥቷል፣ እያስተባበረ ነው። ከሜክሲኮ እስከ ባምቢስ የሚያህል ቦታ ነው የያዘው መንገድ። ያን ቦታን ደግሞ የሚሸፍነው ኡማው ህብረተሰቡ ነው የሚሰራው በዚህ መንገድ ላይ ማለት ነው። በቃ እንዴት ልበላችሁ፣ ለየት ያለ ስሜት ነው ያለው። የተከለከልነው ቦታ አይሆንም የተባለውን ቦታ ራሳችን በራሳችን መጀመሪያ በነበረን መብትና በነበረን ራሳችን የልጅ ልጅ በነበረው ቦታ ላይ በቅድሚያ አያት ከዛም ባሻር ችግር በነበሩት አስመልሰናል። ይሄ ለኛ ትልቅ ደስታ ነው እና ማንንም ሰው ዛሬ በዛሬው ቀን እዚች ላይ ሊቀር አይገባም። ሁላችሁም እዚህ መታችሁ ልናፈጥርና ብዛታችንን ለማሳየት አለብን። ከዛ በተጨማሪ ሁሉም ሰው እዚህ ሲመጣ ፌስ ማክስ መስከጃ እና ሳንቲታይዘር መርሳት የለበትም። በሰላማዊ መንገድ እንደጀመርነው በሰላማዊ መንገድ መጨረስ አለብን። ከዚህ በፊት በነበሩት አንዳንድ ግርግሮች ውስጣዊ የሆነ ችግሮች ነበሩ መጀመሪያም ላይ። ያንን ለመፍታት ሁላችንም የበኩላችንን መወጣት አለብን። በእኔ በኩል ማስተላለፍ የምፈልገው ይሄን ነው። እሺ፣ አሁን እስኪ አንተ ሚና ምን ነው የምታደርገው? ያንተ ሚና ደግሞ እኛ አልሐምዱሊላህ ከመጀመሪያውም ጀምሮ ከገዛው እዚህ ቦታ ላይ ነበርን እየሰራን ነበር። አሁንም ያችን በህዝቡ ሙአው ወጥቷል። እንግዲህ እኔ እሰራለሁ እኔ አልሰራም አትልም እዚህ ጋር። እዚህ ሁሉንም እያስተባበርክ ትንሽ ትልቅ ይባላል እኩል ሆነ መስራት ነው በቃ እዚህ ጋር
ያለውን ነገር እንደ በጀመረ እንደ ጀማሪነታችን እንዳተባበረና ከበላይ ሆነን መረዋለን ይሄን ነገር። አሁን ምን ገኔ ታካቢ ስቴጁ እየተሰራ ነው ሃይላንድ እንትን ብሏል። አዎ ስቴጁ አሁን የሚገኘው አቡየት አደባባይ መሃሉ ላይ ነው ያለው። እንብርቷ ላይ ነው የምንገኘው። አዎ ያው በሚገርም ሁኔታ ወደ 7 ምናምን ረትፌ የሚሆን የሱፍራ ወይም የሰላት ቦታ አዘጋጅተናል። ይሄን ደግሞ ያደረገው ያው በአህመድን ጀበል የበላይነት ለጀግንነቱ ነው። እማ እዚህ ጋር ሲሰግድ ይታያል። ይሄ በቃ ትክክለኛ ቦታ ነው፣ ኢድም ሰግድበት ቦታ ነው። አሁንም ይሄው እንደምታዩ 10 ሰላት በዚህ መልኩ የተሰገደ ነው። ስቴጆቹ አሁን ከፍ ይላሉ። መኪና ተዋላችሁ ስቴጁ አሁን ከፍ ይላል። ከፍ እንዳለ አሪፍ ስራ እንሰራለን። ኢንሻአላህ ወደ ሜክሲኮ እየሄደ ነው፣ እየገሰገስን ነው። እስከምን እንደምደርስ ከባምቢስ ሜክሲኮ ድረስ የተባለ አ ከባምቢስ ሜክሲኮ ድረስ። ስለዚህ በጣም ሰፊ ነው ቦታ ነው። አ ሰፊ ቦታ ነው። ህዝቡ እንትን አለበት፣ ቁጣ ንዴት አለበት። እና ያን ነገር ለመመለስ በነቂስ ተገልብጦ እንደሚወጣ ግልጽ ስለሆነ ለማብዛት ነው እንትን ምንለው። مرحبا እናመሰግናለን ወንድማችን ኪላ ወንበረምሰግናለን። አብራችሁ እንዲያዩት እንበይ አብራችሁን ትከታተሉ ፈልጋለሁ። በዚህ አጋጣሚ ነገው ከነጎዳ ኢድ ስለሆነ ኢድ ሙባረክ ማለት ፈልጋለሁ ለመላው እስላም። እናመሰግናለን ወንድማችን ካሊድን እናመሰግናለን። አሁን ደግሞ አጠገብ የሚገኘው ወንድማችን የነጻነትና እኩልነት ፓርቲ ተወካይ ወንድማችን ኢብራሂም ሪዝቁ ይገኛል። እና ኢብራሂምን እስኪ ተሰማውን ስሜት ያለውን ክስተት በሙሉ ይነግርናል። ሰላም አለይኩም ወራህመቱላሂ ወበረካቱ። ወላሂ እንዴት መግለጽ እንዳለብኝ አላቅም። ያው ከትናንትና ወዲያ ግንቦት አንድ ቀን የነበረውን ነገር ታስተውሳላችሁ። አሁን ያ ነገር አልፎ ያ ነገር ወደ خیر ወደ ድል ተጠናቆ በጣም ደስ ወደሚል ነገር አሁን ከጀርባዬ እንደምትመለከቱት ፈሊላህ አልሐምድ ነው የሚባለው። ፈሊላህ አልሐምድ والله لا الله من تسانو والله እንዴት ደስ እንደሚል الحمد لله الله سبحانه وتعالى ስትደሰቱ አላህና መስግኑ ብሏል። አላህ ራሱ እኔና መስግኑ ብሏል። እና ያው ያለው ነገር በጣም ደስ ነው የሚለው። እኔ መግለጽ አቅቶኛል። በምን ቋንቋ እንደምገልጽም አላቅም። የተከለከለ ሰዓት ያው ነበርን ቦታው ላይ እንግዲህ በተለያዩ ቪዲዮዎች እንዳያችሁት እጅግ በጣም ሳንት በጣም ከመናደዳችን የተነሳ ሳንተኛ ነው ያደረው። ብዙዎቻችን ሁሉም በቻት በምን በፌስቡክ ሲነጋገር ነው ያደረው። በቃ ማለት ቆስለን ነበር ያደረነው። ላኪን ሊዮም ዛሬ ላይ ቱዴይ we are happy alhamdulillah በጣም ደስተኛ ነን። ምን ማለት እንዳለብኝ አላቅም። እዩት والله እዩት እንዴት እንደሚያምር። ስቴዲየምን አልፎ ሂዷል። ከመስቀል አደባባይ ስቴዲየምን አልፎ ሂዷል እስከ ሜክሲኮ ሂዷል በዚህኛው ሳይድ። እና ይሄን ቀን يوم الفرح ዛሬ ለኔ ልደቴ ነው። اليوم مولدي انا الحمد لله በጣም ደስተኛ ነኝ። እና እስኪ አላቅም እንዴት ደስተኛን መግለጽ እንዴት እንደምችል አላቅም። ወደ ኋላ መለሳለሁ ኢንሻአላህ። ሽክራን። በነገራችን ላይ አሁን ያወራው ወንድማችን የነጻነትና እኩልነት ፓርቲ የባህር ዳር ተወካይ ነው። ባህር ዳር አካባቢ የምትገኙ ሰዎች እንድትመርጡት በአላህ ስም እንጠይቃለን። አሁን እንገኘው ያው እንዳልኳችሁ ቅድም አብዮት አደባባይ ላይ ነው። የፕሮግራሙ እየተላለፈ የሚገኘው ቀጥታ ከአብዮት ነው። ከፕሮግራሙ ከኢፍጣሩ በፊት እየተላለፈ ያለ ፕሮግራም ነው። እናም ዛሬ ያለውን ነገር ኢፍጣሩ ባህል ማለ ገባገባ ያያለን የነበረውን ሁኔታ የነበረውን ነገር እናስቀኛችኋለን። እንደምታዩት ሃይላንዶች በርካቶች ነገር ተርጓል። አሁን ከትንሽ ደቂቃ በኋላ ቴምሮች፣ ብስኩቶች እንደሚደረጉ ወተቶች እንደሚደረጉ ነው መረጃው ያለኝ። አብራችሁ ሁኑ እናስተላልፋለን ቻለን። ፈይሰልን በጣም አመሰግናለሁ። ግድቡ የኔ ነው በሉ እስቲ። ግድቡ የኔ ነው የኔም ነው የናንተ ብቻ አይደለም የኔም ነው ግድቡ። አዛን የሚያደርግልን ኡስታዝ ኑረዲን አብዱ ነው። በጾመኛ አፋችን ይሄን ያልካውራን በተደጎ ምን ልናወራ እንደምንችል መገመት በጣም ቀላል ነው።
ስለዚህ ወረድ ነው ተመረቀ እንደዝማላችሁ ሲገባ የጀበሉ መንገድ መንገዳችሁ የጀበሉ መንገድ መንገዳችሁ አረ ዞር ይያላችሁ እንዴ እሱ ነው አጥ የምፈልገው አረ ሚዲያዎች ይደው الله اكبر الله اكبر الله اكبر الله اكبر اشهد ان لا اله الا الله اشهد ان لا أشهد أن محمدا رسول الله أشهد أن محمدا رسول الله أنا بيدور جكنا على شان بيدور لا يطقوا باون ساعات اذان يتبالي انه افطار ساعات انه انقدي يا اندمتايوت افطار የኢፍጣር ፕሮግራም ላይ ይገኛሉ። አስተባባሪዎች ሙዚቃ ያፈጠሩ ይገኛሉ። ያው ሴቶቻችን የኢፍጣር ፕሮግራሙ ላይ ይፍጣሩ እንደምታዩት ታድመዋል። حول ولا قوه الا بالله ارى بسكوت نجا نجا امتص لا حول ولا قوه الا بالله الله اكبر الله اكبر شو كافروش مش هاي لا سيبا تو بيستطا تورا ምንም በጥሩ ልጅታ ምንም ሸ ሱልጣን አማን ጀታው የሚያሰብረው ከመሐባው እሺ መሐመድ አብዱል ቃድር ባኮ ሰላቱን ይመራልናል የሸወጀሌ መስጂድ ኢማም ነው መሐመድ ኢብራሂም ባኮ በእያላችሁ በትሆናችሁ ቂብላችሁን ወደዚህ አድርገን በእያላችሁ በትሆናችሁ ምግብ እንዳጀምሩ ሳይኖር ሰላታችንን እናከናውናለን ማለት ምግብ እንዳጀምሩ ara gibilat Allahu akbar Allahu akbar ashhadu an la ilaha illallah ashhadu anna muhammadan rasulullah ay bale bital banu mestal ya udatta madazi nagar استقيموا بارك الله فيكم صفاتكم